بسم آب وولد ومنفس قدوس أهدو أملاك آمين قبائي تذكرو يكفل سوست مادق عليا إهن ساتن اندي هاد الرجالين يعتبالو كريستيان مواناتشو يميلكو داويتنا وداسي ماريامن ديقماتشو سلاسي تمسيان هلوم من ديفك عدي يهون مالا ستتشلونو قدوس داويت اندي هالا داويت كازيا باقي تبك عالبلو لك زيابير مان نقروثنو على راسو سمانجي مان معمل كتاز افولتال ما تيوس سدست لايت صولوت هاتابزو تبلو يتنقيرو إيهننو عندان ديساو سلام لك إيالة عديرا هنجي تاي بسوتين تاوقو عالله ياتشن نقر عديرا إيالة يتسليال انديه يالة نقر أسفل لقم عملاكن زنبله تمسجم مالتنو مزمور داويت وست هلوم نقر عالكو تقاب عالو رهاب مالو تابقان يميلم مالا إغزيابير عملاك لقورا جاجو تيمقبال أقابي ريز ويم راسن متبقى يميبالو مزمور داويت نو داويت يميل يقمسو تقيت بيمدا يفلق نقر بيمدا يمينكو نقر يلم كازي قدلو يمن ممارو سلا تنبيت نو تنبيت تغزيابير انديت اندي ميمدا سلا لديتو يميقلس نو قربانون تمقاتون ارغاتون داقب مساتون با تنبيت يتناقربات نو داويت يميل يقمسو تنبيتا نبيات مخلو يسات تخال با امستو مكنيات يعلوت مالتن ماراتو لا يكونن عراتو لا يكونن امستنيتو لا يبلو ببلو كدان زمن عند الزاري وابونا زبا سمايت يزولت ما سرقيا ناتشو لزولت مزقيا خوانو يعقل قلوم نبار امست يدير رقبت مكنيات امستو حواسات بازي تجتو سينورو لامستو عمد مسترات يمرون اندهوانا يا كريستوسن فقارون تاوقو زند عفاتشون ايناتشون ጉሮሯችሁን ዝጉ ንቁ አንድ ሰው አምስቱን ሐዋሳት ገቶ በዳዊት መዝሙር ቢኖር አምስቱ አምደ ምስጢራት ተገልጠውለት ተሳትፎ እንዲኖር በዚህ ምክንያት ቅዱስ ዳዊት መዝሙሩን ከፍሎት ነበር ቅዱስ ዳዊት መዝሙሩን በአስር እርስት ከፍሎታል ሰባቱ ነገሮች አሉት ትግዛስ ለኩሉ መዝሙር 1 ትንቢት ስለ ክርስቶስ መዝሙር 2 ስለ ራሱ የተናገረው ትንቢት መዝሙር 3 تنبيتا بانتا مناناويان اغزيابير يلم سلميلوت يماني زاروج مزمور عرات لي بانتا تروفاتن مزمور عمست تنبيتا بانتا حسقياس مزمور عسراس وست تنبيتا بانتا يرمياس مزمور سلاس عرات تنبيتا بانتا مكابيان مزمور عرباس وست تنبيتا بانتا كهانات مزمور عربازت اين تنبيتا بانتا سلمون مزمور سبع النزيه كلا يتزر الزروت يقدوش داويت مزمور عصرو عرستوش ناتشو مدو همسا مزمورو بالنزيه عرستوش وست ايقبو يقود ارالو ويم يترقو مالو عصر عرست يدير رقبت مكنيات يا عصرتو تزاز عمسالة يا عصرو حواساتنا يا عصرو مكليتوش عمسالة با عصرو دناقل دبيبان عمسالة با عصرو يملاك ختموش عمسالة اندي هونو نو يقدوس داويت مزمور بأسر عرس مكفالو باجر قال سيجلز أسرون تزازات تبقو أسرون حواسات بداويت مزمور تبقو يأسرون ديناقل تقباري عزيسو بأسرو كتموش يمينوروتن يميزمروبتن يداويتن مزمور يعزيسو بسماي كمينورو ملاك تجمرال يقدوس داويت مزمور بأسر عرس تتكفلبت مكنياتي هنو በመዝሙር 25 ላይ እንደተጻፈው ጌታችን አምስት መክሊት የሰጠው አምስት ላይ አምስት መዝሙር የቅዱስ ዳዊት መዝሙር በአስር አርዕስት የተከፈለበት ምክንያት ይሄ ነው። በመዝሙር 25 ላይ እንደተጻፈው ጌታችን አምስት መክሊት የሰጠው አምስት አተርፏል። አምስት አተረፈ ማለት አምስቱን የውጭ ሐዋሳቱንና አምስቱን የውስጥ ሐዋሳቱን ቀድሶ ለእግዚአብሔር አስረከበ ማለት ነው። አምስቱን የውጭ ሐዋሳትና አምስቱን የውስጥ ሐዋሳት የሚጠብቅ ሰው 10 አውታር ባለው በገናም ይመሰላል። በገና የሰው ልብ ነው። 10ሩ አውታር ደግሞ 10ሩ ሐዋሳት ናቸው። በገናው ሲወጠር ይበልጥ ጥሩ ድምጽ እንደሚያወጣ
ክርስቲያኖችም በመከራ ሲወጠሩ መልካም ነገርን ያፈራሉና በበገና ይመሰላሉ በዳዊት መዝሙር ይመሰላሉ ስለዚህ የቅዱስ ዳዊት መዝሙር የትክክለኛ ክርስቲያን አምሳለው አስሩን ሐዋሳት ያስማሙ ቅዱሳን በዳዊት መዝሙር ይመሰላሉ ወይም ደግሞ አስሩን ሐዋሳት በዳዊት መዝሙር ያስማሙ የቅዱሳን ጻድቃን ምሳሌ ናቸው የዳዊትን መዝሙር የሚደግም ሰው የመላእክትን የነቢያትን የደናግልን የጻድቃንን የመነኮሳትን ክብር ያገኛል የቅዱስ ዳዊት መዝሙር ምን ትመስላለች ከተባለ ገነት ትመስላለች አበባም ታብባለች ፍሬም ታፈራለች ገነትም ትመስላለች የገነት ዛፎች ቋጽር አላቸው ቅርንጫፍ ልምላሜ አላቸው ቅጠል ጽጌ አላቸው አበባ ፍሬ ያፈራሉ ከዚያም መዓዛ አላቸው ጣዕም አላቸው ስን አላቸው በቅዱስ ዳዊት መዝሙርም ሰባት ነገሮች ይገኙበታል ጥላትን መውደድ ጭንቅ ጎዳናን ጠበቅሁ ብሎ ተናግሯል በመዝሙሩ ትህትና እኔስ ትል ነኝ ሰውም አይደለሁም ይላል በመዝሙሩ ተስፋ መንግሥተ ሰማያት የእግዚአብሔር ቸርነት በሕያዋነ ምድር እያለሁ ብሎ በመዝሙር 26 ላይ ተናግሯል ሃይማኖት እኔስ በእግዚአብሔር ተመክቻለሁ እንዲህ ይመጣል አትበሉኝ ይላል ኃጢአቴን ማመን ኃጢአቴ ከራሴ ጸጉር ይልቅ በዛ ይላል አጥንቶችም ከኃጢአቴ የተነሳ ተበላሹ ይላል አቤቱ አንተን ብቻ በደልኩ ኃጢአቴ ሁልጊዜ በፊትህ ነው ይላል ስርየት ኃጢአት ከኃጢአቴ አንጻኝ ከበረዶም ይልቅ ነጭ እሆናለሁ ብሎ ይዘምራል አባቶች በሌላ ሲመስሉት በቅርንጫፍ የተመሰለው ሃይማኖት በልምላሜ የተመሰለው ምግባር በአበባ የተመሰለው ትሩፋት በመዓዛ የተመሰለው መዓዛ ክቡር ነው መዓዛ ክቡር ነው ማለት በክርስቶስ መዓዛ የሞተ ክርስቲያን ከሞተ በኋላ አጥንቱን እንኳን ሲወጣ አይንቀጠቀጥም አይጠፋም የክርስቶስ መዓዛው ስላለበት መዓዛው ይጣፍጣል ይህም ይታወቅ ዘንድ አቡነ ተክለ ሃይማኖት ካረፉ ከ57 ዓመት በኋላ አጽማቸው ከተቀበሩበት ሲፈልስ መዓዛው ከርቀት ልብን ይሰውር ነበር መዓዛው ይጣፍጣል ቅዱስ ጊዮርጎስ በአፍንጫውና በጆሮው የጋለ ብረት አስገብተው መራራ ቅጠልን በጥብጠው ሲያጠጡት ቃልህ ለጉሮሮዬ ጣፋጭ ነው እያለ ይዘምር ነበር ይህ መዓዛ ክቡር ነው ስን ማለት ክርስቶስ በብርሃነ መለኮቱ ሲገለጥላቸው ስን ወይም የክብር ውበት ይኖራቸዋል እንዲኖረን የእግዚአብሔር ፍቃድ ይሆናል አሜን በገነት ያሉ እጽዋት ከማሸብረቃቸው የተነሳ ንቦች ይከቧቸዋል የዳዊት መዝሙርን የሚደግም ሰው መላእክት ይከቡታል አበባ ካለበት ንብ እንደማይጠፋ ዳዊት ካለበት መልአክ አይጠፋም አቡነ ገብረ መንፈስ ቅዱስ ልብስ አልነበራቸውም ዳዊትን ሲደግሙ በጸሎት አበባ ተከበዋልና ቅዱሳን መላእክት እኔ ላልብሰው እኔ ልሸፍነው ይበባሉባቸው ነበር የንጉስ ጋያ ገሪ ለንጉስ ልጆች እኔ ጥላ ልያዝ እንደሚሉ ዳዊት የሚደግምን ሰው ቅዱሳን መላእክት እኔ ክንፌ ልጋርደው እኔ ይሉታል ገብረ መንፈስ ቅዱስ ከሚቆሙበት መሬት ላይ ዝናብ አይዘንብም ነበር በዚያን ጊዜ አባታችን በኃጢአቴ ምክንያት መሬትን አሰጠምኋት ብለው ሸሸት ይሉለታል ይዘምሩለታል አባታችን ሲንቀሳቀሱ መላእክት የብርሃን ዲባብ ይዘው ይከተሏቸው ነበር እኛንም መላእክት እንዲከቡን የእግዚአብሔር ቅዱስ ፈቃዱ ይሆነልን አሜን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ይቆየን አሜን